ساول مجلد ودهونو كريستنا كممتعتو بفيت الساداج كداي أكراري جمبل يلبس هايمانو تنيام رجم كامس يلبس كن أغل جاوشن ياسرا رجم كامس لبسو يرغمال ألو كو بنيام زمن رجم كامس لبسو وفرام كوفي يارغو يمي رغمو مرغم تفلقالين لبسن أولكت أنقو أيهون زارين لهاغر انسان ليالين لتاكلا منستر انسان ليالين لمنستر وچ انسان ليالين لأغل جاوش انسان ليالين أيان دانو ساول عينم انسان ليالين ሃይማኖተኛ ከሆናችሁ ፖለቲካ ውስጥ አትግቡ ፖለቲከኛ ከሆናችሁ እንትን ውስጥ አትግቡ ከመረጥኩ ያንተ ጉዳይ ያገበኝ እኔ አይደለም እንደ የመረጥኩ አትግባ ካልክ ካርድ ይዘህ እንዳትመጣ ስለ ኢትዮጵያ ጉዳይ ያገባኛል ስለ ኢትዮጵያ ጠቅላይ ሚኒስተር ጉዳይ ያገባኛል እኔን እየመረረ ያለው የሀገሬ ጠቅላይ ሚኒስተር ዶክተር አብይ አህመድ እንዲረገም አልፈልግም እንዲባረክ ነው የሚፈልገው ለሀገር መሪዎች እንድንጸልይ ስለሚያዘኝ ምን ማረጋ ይችላል የሃይማኖት ካባ ለብሶ የመርገም ቃል የሚናገሩ ሰዎች የተሰጣቸው እርግማንን የሚናገሩበት አንደበት ከሆነ መጽሐፍ ቅዱሳቸውን አስቀምጦ ልብሳቸውን አውልቆ የርግማን ቃል መናገር የጣንቋይ ሥራ ስለሆነ መጋረጃ ውስጥ ቁጭ ብሎ ጣንቋይ መሆን ይችላል እስራኤላውያን እንዲረገሙ ባላቅ የተባለ ሰው ገንዘብ ከፍሎ ባላምን አመጣ ሲደርስ ግን እግዚአብሔር ጉሮሮን ይዞ መርገምን ወደ በረከት ነው የቀየረው እኔ በኢትዮጵያ ላይ የተነገረውን መርገም ወደ በረከት ቀይሬያለሁ አሜን ቤተ መንግስት ላይ ወደ በረከት ቀይሬያለሁ አሜን ኢትዮጵያ ውስጥ ወደ በረከት ቀይሬያለሁ